ሰላም እንደምንቆያችሁ የተወደዳችሁ የአሚን ቲቪ ቤተሰቦቻችን የጌታ የኢየሱስ ጸጋና በረከት ከእናንተ ጋር ይሁን ከአሚን ቲቪ የመረጃ ሰታችን ላይ ደርሰናል ለዛሬ ወደ እናንተ ልናደርሰው ከወደድናቸው ናቸው መረጃዎች መካከል የኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ ሲያደርገው የነበረው ረዘም ያለ ስብሰባ ተጠናቋል ከስብሰባ መጠናቀቅ በኋላ ሲኖዶሱ ውሳኔውን አስተላልፏል በስብሰባው ላይ ምን አይነት ጉዳዮች ተነሱ እንዲሁም ውሳኔው ምን ይመስላል የሚለውን ዝርዝር መረጃ ይዘን መተናል በሌላ ዜና ደግሞ ከማርሲል ቤተ ክርስቲያን በአገልጋ ዮናታን አክሊሉ የቀረበ በአይነቱ ለየት ያለ ለሰላሳ ቀናት የተዘጋጀ ስልጠና ምንዳለት ተገልጿል ለዚህም ሰፋ ያለ ትንታኔ አለን አብራችን ቆዩ ቅዱስ ሲኖዶሱ ሲያደርገው የነበረ ረዘም ያለው ስብሰባ ተጠናቋል ከስብሰባው መጠናቀቅ በኋላ ሲኖዶሱ ውሳኔውን አስተላልፏል በኢትዮጵያ ኦርቶዶክስ ተዋዶ ቤተ የ2015 እርከበ ካህናት ቅዱስ ሲኖዶስ የዘጠነኛ ቀን ውሎ የመጨረሻ አጀንዳ የተካሄደበት ሆኖ ተጠናቋል ለኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ይጠቅማታል ይበጃታል ለተፈጠረውም ትልቅ አለመግባባት ሰላምን ይሰጣል የሚለውን ውሳኔ ቅዱስ ሲኖዶሱ አስተላልፏል በሁለት የተከፈለ የኢጶስቆጶ ሹመት ይካሄዳል የሚለው በመጀመሪያ ደረጃ ታሳቢ ተደርጎ ይህ ታላቅ ስብሰባ የተካሄደው ችግር አለባቸው ተብሎ የሚታሰቡ ሀገረ ስብከቶች ላይ ለዚያ በተቋቋመው ኮሚቴ አማካኝነት ጥናት በማድረግ መልስ የመስጠትና የሹመት ሁኔታ ወደፊት የሚገለጽ መሆኑም ተገልጿል ነገር ግን በዚኛ ስብሰባ እንደ አጠቃላይ ለኢትዮጵያ ኦርቶዶክስ ቤተ በቀጣይ ምን ይጠቅማታል የሚለውን ውይይት አጠቃላይ ጉባኤ ውይይት ካደረገ በኋላ ውሳኔ መሪውን አስተላልፏል ቅዱስ ሲኖዶሱም ጉዳይ ከተጀመረበት ጊዜ አንስቶ እስካሁን ድረስ ለጉዳዩ ትኩረት በመስጠት ሲከታተሉ የነበሩ የቤተ ክርስቲያኗ አገልጋዮችን እንዲሁም መላው ምመናንን አመስግነዋል በአጠቃላይ በሲኖዶሱም ማጠቃለያ መግለጫ እንደሚሰጥም ታውቋል በመመካከር ቤተ ክርስቲያንን ወደ ከፍታ የማውጣት የሁሉም ህዝበ ክርስቲያን ግዴታም እንደሆነ ተገልጿል የአዲስ ኪዳን ካናት ቤተ ክርስቲያን አዲስ ጥሪን አድርጋለች አገልጋይ የሆናታን አክሊሉ ከዚህ ቀደም እንደምናውቀው በማስተማር ጸጋው የተገለጠ እግዚአብሔር ለምድራችን በረከት አድርጎ ያስነሳው የተወደደ አገልጋይ ነው ከመድረክ አገልግሎቱን ባሻገር መልካም ወጣት የሚል ፕሮጀክት በመንደፍ ትልቅ የሆነ በአፍሪካ አንደኛ ደረጃን ይይዛል ተብሎ የሚገመት የወጣቶች ማካከልም በማስገንባት ላይ ይገኛል በየአመቱ መጨረሻ ላይ ከመላው ኢትዮጵያ ተወጣተው ለሚወጡ በሺዎች ለሚቆጠሩ ወጣቶች ስልጠናን በማዘጋጀት ህይወታቸውን ከእግዚአብሔር ቃል አንጻር እንዲመለከቱ በማድረግ የህይወት ለውጥ እንዲያመጡም አድርጓል ብዙዎች ከነበረባቸው ከባባርሱሶች ሲላቀቁ እንዲሁም ለከተማ ለቤተሰብ አስቸጋሪ የነበሩት ደግሞ በይቅርታ ተመልሰው መልካም ወጣት ሲሆኑ በአደባባይ ምስክርነታቸው ተመልክተናል ደግሞም አይተናል ቀጠል ሲልም ደግሞ ከዚያ አስቸጋሪ ህይወታቸው ተላቀው ዛሬ ድረስ በእግዚአብሔር ቤት አገልጋይ ሆነው የቀሩማሉ። አሁን ደግሞ ከመልካም ወጣት ስልጠና ለየት ባለመልኩ አዲስ ጥሪን አቅርቧል ከመልካም ወጣት ስልጠና ቀደም ብሎ የተዘጋጀ ማንም የመሰልጠን ፍላጎት ያለው በሙሉ ተሳትፎ ማድረግ የሚችልበት እንዲሁም ለመሰልጠን ምንም አይነት ክፍያ የማይጠይቅ ልዩ ስልጠና መዘጋጀቱን አገልጋይ ዮናታን አክሊሉ ገልጿል በዛ በሚኖራቸው የስልጠና ቀናቶች እንዲሁም ቆይታ የምግብና የመጠጥ አገልግሎት ያለው ሲሆን ለዚያ ምንም አይነት ክፍያ እንደማይኖሩም ታውቋል በተለያየ የሱስ ስርዓት ውስጥ ያሉ ወጣቶች ላይ ስልጠናው በተለየ መልኩ የተዘጋጀ ሲሆን ልዩ ጥሪም ተደርጎላቸዋል በዚህ ስልጠና ላይ በርከት ያሉ ወጣቶች እንደሚገኙም የሚገመት ይሆናል ይህ በአይነቱ ለየት ያለ የወጣቶች ስልጠና ሲሆን የሃይማኖት ድንበር የሌለው ነው በየትኛውም ሃይማኖት ውስጥ የሚገኙ ሰዎች ስልጠናውን የመሳተፍ ሙሉ መብት እንዳላቸውም ተገልጸዋል ስልጠናው ከምንም አይነት የገንዘብ ክፍያ ነጻ ስለሆነ በርከት ያሉ ወጣቶች ይታደሙበታል ተብሎም ይታሰባል ለመቶ ወጣቶች የተዘጋጀ ለአንድ ወር የሚቆይ ስልጠና እንደሆነም ተገልጿል ምዝገባው ግንቦት 16 ጀምሮ ይጀመራል ምዝገባ ለማካሄድ ምንም አይነት የገንዘብ ክፍያ እንደሌለውም ተገልጿል